ዛሬው ውሏችን ጀግናው የትግራይ መከላከያ ኃይል ሶስት ታላላቅ ድሎች አስመዝግቧል። በዛሬው ውሎ አንደኛው ትልቁ ድል በራያ ግንባር ጠላት ለተከታታይ ቀናት የወገን ኃይልን ለማጥቃት ሙከራ አድርጎ ክፉኛ ተመቶ አልችልም ያለበት ሳምንት ነበር። ዛሬ አዲስ ታክቲክ በመቀየር የወገን ግራ ክንፍ ተከትሎ ከራሱ ደግሞ ቀኝ ክንፍ ከጀርባ በመግባት ወገንን ለማጥቃት 21ኛ ክፍለ ጦር ተንቀሳቅሶ ሌሊትና ቀን ተጉዞ ከኋላ ገብቶ የወገንን ጦር ለማጥቃት ባደረገው ሙከራ ጀግናው ሰራዊታችን በዛሬው ውሎ 21ኛ ክፍለ ጦር ሙሉ በሙሉ በመደምሰስ ሙት ምርኮኛና ቆስለኛ አድርጎታል። የተወሰዱት ርፍራፊ እግሬ አውጪኝ ብለው በመሸሽ ላይ ሲገኙ እነዚህም እየተከታተለ እያሳደዳቸው ይገኛል። እነዚህም ከመማረክ የሚያመልጡ አይደለም። በዚህ ውሎ ዛሬ በሄሊኮፕተር በተዋጊ ሄሊኮፕተር የተደገፈ ውጊያ ነበር የተካሄደው። አንድ ሄሊኮፕተርና ሁለት ታንኮች በጀግናው ሰራዊታችን ወድመዋል፣ ተቃጥለዋል። እና በዛሬው ውሎ ጠላት በራያ ግንባር በወጀራት ግንባር የሞከረው የማጥቃት እንቅስቃሴ ሙሉ በሙሉ በጀግናው የትግራይ መከላከያ ኃይል ተደምስሶ አይቀጡ ቅጣት ተቀጥቶ ሙሉ በሙሉ ክፍለ ጦሩ ተደምስሶ ለሌላው ትልቅ መቀጣጫ የሆነበት ውሎ ነው። ይህ በጣም የሚያኮራ ድል ነው ጀግናው የትግራይ መከላከያ ኃይል ያስመዘገበው። ሁለተኛው ትልቁ ድላችን ጠላት ህዝባችንን ከባህር ዳር ኤርፖርት እየተነሳ ተደጋጋሚ ንጹሐን ሰዎችን በማጥቃት ንጹሐን ሰዎች በመግደል ላይ ይገኛል። የትግራይ የመከላከያ ኃይላችን ይህ አውሮፕላኖቹ የሚነሱበት የባህር ዳር ቤዝ ዛሬም ጠዋት ቤዙን ሙሉ በሙሉ በመምታት መጋዘኖች፣ መካኒክ ሰራት፣ የመካኒክ ቦታና እነሱ ሲገለገሉበት የነበረ ትልቅ መጋዘን በማቃጠል ጀግናው ሰራዊታችን ዛሬም እነሱ የሉም ተደምሷል ባለበት አፉ ሙሉ በሙሉ በመምታት ኤርፖርቱ ላይ የነበረው መጋዘን እንዲቃጠል አድርጓል። በዛሬው ትልቁ ድላችንም የባህር ዳር ኤርፖርት የተመታበት ታላቅ ድላችን ነው። ሶስተኛው ትልቅ ድላችን ተደጋጋሚ ሰራዊታችን ከወራሪው ኃይል በሚያደርገው ውጊያ የምልሻ አባላት፣ ወጣቶች፣ እናቶች፣ እህቶች የተቻላቸውም ግንባር ላይ ስንቅ በማቅረብ አካባቢያቸው በመጠበቅ ጸጉረ ልውጦችን በመከታተል ተሳትፎ ሲያደርጉ እንደነበረ ሁላችን የምናውቀው ነው። ትላንት የምብራቃዊ ዞን ምልሻ አባላት ሰራዊታችን በዕዳጋ ሐሙስ ሲዋጋ እነሱም በራሳቸው ተነሳሽነት ተደራጅተው አድግራት ድረስ ከተማ ድረስ በመግባት የጠላትን ኃይል በመቆራረጥ ከፍተኛ ጀብዱ ፈጽሟል። እነዚህ ህዝባዊ ምልሻ አባላት ሰራዊታችን ባስተላለፈው ጥሪ መሰረት ትግራይ የጠላቶቻችን መቀበሪያ እንጂ መፈንጫ አትሆንም በሚል መርህ መሰረት እነሱም የበኩላቸው የጀግንነት ሥራ የሰሩበት ቀን ነበር ሊባል ይችላል። በዛሬው ውላችን እነዚህ ታላላቅ ድሎች ባገኘንባቸው ድሎች ጠላቶቻችን የሚደርስባቸው ሽንፈት ለመሸፋፈን በዚህ ወጣን፣ በዚህ ገባን፣ እንዲህ እያደረግን የሚሉ አሳሳች የሆኑ የውሸት ፕሮፓጋንዳዎች በማሰራጨት ላይ ይገኛሉ። ህዝባችን ከነዚህ ርካሽ የውሸት ፕሮፓጋንዳዎች በመራቅ ሰራዊታችን እያስመዘገበ ላለው ደማቅ ድል እንደ ተለመደው ህዝባዊ ጦርነት ነውና በዚህ ህዝባዊ ጦርነት ልክ እንደ ምብራቅ ዞን ምልሻዎች አስፈላጊ ቦታዎች በመዝጋት ሰራዊታችን ፊት ለፊት ሲዋጋ ከኋላ በመግባት በጎን በመግባት በማጥቃት የሮጠው የጠላት ኃይል በመያዝ ጀብዱን መድገም መቻል አለባቸው። በተለይ ውጊያ በሚካሄድባቸው አካባቢዎች ዕዳጋ ዓርቢ አካባቢ ያሉ ምልሻዎች፣ ፈረስማይ አካባቢ ያሉ ምልሻዎች፣ አደሕ ፈሮም፣ ሳዕሲዕ ጻዳ አምባ፣ እምባስነይቲ፣ አዘባ፣ ማይቅነጣል፣ አጽቢ እንዲሁም አፋር አካባቢ ያሉ ህዝባዊ ምልሻዎች ሰራዊታችን እያስመዘገበ ያለ ከፍተኛ ድል የእናንተም ድል ነውና ሁላችን እያደረግን ያለ ርብርብ ስለሆነ ባገኛችሁት አጋጣሚ ጠላት ሸልኮ እንዳያመልጥ በተነሳሽነት ትግራይ ውስጥ የገባ ጠላት እንዳያመልጥ ሙሉ በሙሉ ደምስሰን ትግራያችን የጠላቶቻችን መቀበሪያ እንጂ መፈንጫ እንደማትሆን
ትግራይ በፍቅር ለመጣ እንጂ በኃይል አንበረከካለሁ ለሚለው ጠላት የማትመች የጠላቶቻችን መቀበሪያ በማድረጉ ላይ ሁላችን ያቅማችን መሳተፍ አለብን። እህቶቻችን ወጣቶቻችን እያደረጋችሁት ያለው ተሳትፎ የሚመሰገን ነው። አሁንም ልክ እንደ ምልሻዎቻችን ሁሉ ማጋጣሚ ሁሉም ተራራዎቻችን ሁሉም ሜዳዎቻችን የጠላታችን መቀበሪያ እንዲሆን ሁላችንም በዚህ ህዝባዊ ጦርነት ተሳትፎ በማድረግ ጠላታችን እንዳይወጣ ማድረግ መቻል አለብን። Thank you.